ማናጀሮች፣ የዚህ የመጠጥ ኦፊሻሎች፣ የህክምና ባለሙያዎች በሙሉ በትብብር በመስራት በመደጋገፍ በመነጋገር ጥሩ ጊዜ እያሳለፍን ነው። አንተም እንዳልከው በዚህ በትንሽ በተወሰነ ጊዜ ውስጥ ባለፉት 5 ቀናት ውስጥ የተሻለ ውጤት አምጥተናል። 3 ወርቅና 3 ብር አምጥተናል። እንደዚሁም ደግሞ የተለያዩ ዲፕሎማዎችን አምጥተናል። ለቀሪ ውድድሮች ደግሞ አትሌቶቻችን በትልቅ ሞራል፣ በትልቅ የአንድነት መንፈስ፣ የአሸናፊነት መንፈስ ላይ ነው ያሉት እና ምናልባት እንግዲህ ሁላችንም ቅር የተሰነኝንበትና የደነገጥንበት የ10,000 ወንዶች በነበረው የአየር ሙቀት ከአቅም በላይ የሆነ ሙቀት ነበር እና በዛ ውጤታችን እንደጠበቅነው አልሆነም፣ ተበላሽቶብናል። አሁን ግን ደግሞ በ5,000 ለማካካስ እንሞክራለን። ስለተፈጠረው የ10,000 ውጤት ማጣት ማለት በጣም አስቸጋሪ ነው። ምክንያቱም ኢትዮጵያ ሀገራችን በወንዶችም በሴቶችም ከቀድሞ ጊዜ ጀምሮ ከመሳተፍ ከጀመርንበት የተወሰነ ጊዜ ወደዚህ መጥቶ ውጤት አተንበት አናቅም እና ስለተፈጠረው የኢትዮጵያን ሕዝብና ስፖርት ማህበረሰቡን ደግሞ ይቅርታ ለመጠየቅ እወዳለሁ። አትሌቶቹ እስካሁንም እንደተከፉ ነው ያሉት እና በጣም እንደደነገጡ ነው ያሉት። ሁላችንም ነው የደነገጥ ነው። ስለዚህ በዛ ደግሞ በማራቶን ወንድና ሴት አግኝተን የማናውቀውን በአንድ ውድድር ላይ በዓለም ዋንጫ ላይ ወይ በወንድ በሴት ነው የምናገኘው። እሱም ደግሞ በጣም ትንሽ ነበረ። አሁን ደግሞ በወንድም በሴትም እግዚአብሔር ቀንቶን አግኝተናል። እንግዲህ ሁሉም እዚህ ያሉት ወርልድ አትሌቲክስን ጨምሮ በጣም በኢትዮጵያ ውጤት የተደሰተበትና ትናንትና ማታም ያንኑ ያሳወቁበት ሁኔታ ነው ያለው። ስለሆነም ሁሉ ነገሩ ጥሩ ነው። እንግዲህ አየሩ እንደምታውቀው ወጣ ገባ ያለ ነው። አንዳንድ ቀን ደመና ነው፣ አንዳንድ ቀን ደግሞ እንደዚህ በጣም ሙቀት ይበዛል። እግዚአብሔር ረድቶን እንግዲህ በማራቶን በወንድም በሴትም የተሻለ እንትን አግኝተናል፣ የተሻለ አየር ነው ያገኘ ነው። እኔ እንግዲህ ባሳለፍኩባቸው የስፖርት ጊዜ በሙሉ የተሻለ አየር ያገኘ ነው። በዚህ ለዓለም ዋንጫና ለኦሎምፒክ የሲድኒን እና ይሄንን የኦሪገንን የተሻለ አየር ያገኘ ነው፣ በተለይ በማራቶን። ስለዚህ ለሚቀጥሉት እንግዲህ ውድድሮች የቀረቡ ውድድሮች ጠንክረን ውጤታችንን ብቻ ለአሜሪካን ለማሸነፍ ካልተቻለ ደግሞ ያለውን ውጤታችን አስከብረን ወደ ሀገራችን ለመምጣት ነው እና እግዚአብሔር ይርዳን። ህዝባችን እንኳን ደስ ያላችሁ። በተለያየ የሶሻል ሚዲያ በተለያየ ጽሁፍም እንደዚሁ በስልክም በተለያየ ሜሴጅ መልእክት እንኳን ደስ ያላችሁ ብላችሁ ያስተላለፋችሁልን ከልቤ በኢትዮጵያ አትሌቲክስ ፌዴሬሽን ስም፣ በኢትዮጵያ አትሌቶች ስም፣ በኦሪገን 22 ቡድን ስም ከልቤ አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። አንድ የመጨረሻ ጥያቄ፣ ድሮ በእናንተ ጊዜ የነበረው የአትሌቶች አንድነት፣ የሀገር ፍቅር ስሜት፣ እርስ በርስ የመደጋገፍ አንደኛው አንደኛውን የማበርታት ውሃ የመቀባበል አይነት መንፈስ አሁን ላይ አይተናል እና ብዙዎቹ በተለይ ስንከታተል የነበርን ሰዎች እንባችን እስኪያቀር ድረስ እዛ ጋር የነበረው የፍቅር ስሜት ከፍተኛ ነበር እና ምንድን ነው ሚስጥሩ ትያለሽ ደሬ? ሁላችንም እንግዲህ በሁሉም ዘርፍ በሁሉም ነገር ዙሪያ የሚጎዳን እኔነት ነው። እኔነት ካስቀደምኩ ሁሉ ጊዜ ውጤት የለም። እኛ ብለህ ካስቀደምክ ግን ሁሉ ጊዜ ድል አለ። ስለዚህ በዚህ በአጭር ጊዜ ዝግጅት ውስጥ የኛ ብለን ስለተነሳን ሁሉም አሰልጣኙ፣ ማናጀሩ፣ አትሌቱም የኛ ብለን ብለው ነው የተነሱት እና ከአምና ከቶኪዮ ስህተታችን ታረመን። ምክንያቱም አንደኛ ስትሰራ እንግዲህ መሳሳት አለ፣ ትሳሳታለህ። ከሳት እንግዲህ ዋና ለምን ተሳሳትን ሳይሆን እንግዲህ ከስህተታችን ለምን አልማርም ነው። ያን ደግሞ ተምረን ሁሉም እንግዲህ የራሱን የአምና ስህተት በገመገመን በሰዓት ያ ክፍተት ለመሙላት ዘንድሮ በቅንጅት ያደረግነው ነገር የኛ ከኔነት የኛ በምሉ ስለተነሳ የኛ ያለው ነገር ለዚህ ለዛሬ ውጤት ስለበቃን፣ ስለዚህ ወደፊትም ቢሆን በስፖርት ዙሪያም ሳይሆን በሁሉ በቤተሰብ ሊሆን ይችላል፣ በሀገር ጉዳይ ላይ ሊሆን ይችላል፣ በተለያየ ነገር ላይ ሊሆን ይችላል እና የኔነት ከቀደመ ውጤት የለውም። የኔነት የግለሰቦች ጥቅም ነው፣ የእኛነት ደግሞ የሀገር የህዝብ ጥቅም ነው እና ስለዚህ የእኛ ነው የሚለው መንፈስ ነው ማለት ነው። ለዚህ በቃ ማራቶን ፊቱን ወደ እኛ ዙሯል ማለት ይቻላል። ከዶሃው የ2019 ውጤት ተነስተን ወደዚህ ያለውን ነገር ስንመለከት ማራቶን እጁን ሰጥቷል ወደ ኢትዮጵያ ማለት እንችላለን። ማራቶንማ እጅ ከሰጠ እኮ በባዶ እግር ጥቁሩ ጀግናችን ኢትዮጵያን ለመብራት በመጡት በሮም አደባባይ በተደረገው ጊዜ ነው ማራቶን እጁን ለኢትዮጵያ የሰጠው ማለት ነው። ምክንያቱም ደግሞ ያ ድል
ከአቢ በፊት ማልተደረገም ከአቢ በፊት ወደ ኋላም እስከ ዘንታም እስከ ጌታችን መምጫ ድረስም አይደገምምና ስለዚህ ማራቶን ልጅ ሰጠው ከዛ ጊዜ ጀምሮ ነው እንደምታውቁ እንግዲህ ደግሞ በአለም ዋንጫ ደግሞ ከገዛኛ በራ ጀምሮ እንደዚህ ዛሬ ሁለት አመት ሶስት አመት ሌሊሳ ዲሳና ሙስነት ገረመው አንደኛና ሁለተኛ ዘንድሮም ደግሞ ታምራት ተሏና ሙስነት ገረመው እንደዚሁ የሶስት አመቱን አስጠብቆ ወደኛ መጥቷልና ዋናው ትብብር ነው ዋናው ስራ ነው ዋናው ቆራጥነት ነው ዋናው ለሀገር ለባንዲራ አላማ ጽናት ለወጣህበት ስራ መቆመ ነውና እኔ እንደ ቅድም እንዳልኩት እኛ ብለን ስለተሰን ያ እጁን የሰጀ መስሱ ብቻ ማለትም ብቻ አይደለም ሁሉም እጅ ይሰጣል ገና ማለት ነው ግን ከእያንዳንዳችን የምጠበቅ ነገር ሐላፊነት ከተወጣን ምንም ነገር የማይሆን ነገር የለምና እጁን በደንብ ሰጥቷል 100% ሰጥቷል ማለት ወጣ የመጨረሻ መልእክት ለኢትዮጵያ ህዝብ የምታስተላልፊው በተለይ ለአትሌቲክስ ቤተሰቡ ለአትሌቲክስ ወዳዱ ህብረተሰብ የምታስተላልፊው መልእክት በጣም ደስ ብሎናል በጣም ደስ ብሎናል እንኳን ደስ ያላችሁ ለማለት ወዳለሁ በጣም ከመገባው ላይ በጣም ደስ ብሎናል ስለዚህ እንኳን ደስ ያላችሁ ለማለት ወዳለሁ እግዚአብሔር ደግሞ በጎደለው ይሙላበት ሁሉም ያስደስታችሁ ሁሉም ኢትዮጵያ ትደሰት ሁሉም ትሳቅ ሁሉም የደስታ ዘመን ያርግላት ለኢትዮጵያና እንደምታውቁ እንግዲህ ኢትዮጵያ ሀገራችን ከወትሮ በተለየ ሁኔታ በዚህ ሰዓት ጥሩ ላይ አለች ጥሩውን ሁሉ ለሀገሬ ለኢትዮጵያ እንደ ስፖርት ሁሉ ትብብሩ መሰማማቱ መደማመጡ ድሉ ለሀገሬ ለኢትዮጵያ የተሻለ ነገር እንድመጣ ከልቤ እመኛለሁ እግዚአብሔርንም ጸሎት እናረጋለን ሁሉ እንግዲህ ሁሉ ይጸልያል እግዚአብሔር ሁሉ ይነግራል የአባቶች ጸሎት የእናቶች ጸሎት ይሰማናል በያስባለውና ስለዚህ እንኳን ደስ ያላችሁ እንኳን ያን ቶኪዮ የዛሬ 3 አመት ተከፋችሁበት እንኳን እግዚአብሔር አካካስልን እግዚአብሔር የደስታ ጊዜ የደስታ ዘመን ለሁሉ ያርግልላለሁ አመሰግናለሁ እጅግ በጣም አመሰግናለሁ ደርዬ